سلام سلام እንዴት ናችሁ ውዴ ቻናሌ ተከታታዮች ዛሬ በሌላ ቪዲዮ ተገናኝተናል ዮሐንስ ነኝ ለቻናሉ አዲስ ከሆናችሁ ደግሞ ሰብስክራይብ አባል መሆን ትችላላችሁ በባለፈው ቪዲዮ ላይ የምናየነው ፕሮጀክተር ሞሽን አይተን ነበር አሁን ደግሞ የምናየው ሰርኩላር ሞሽን ነው ማለት ሰርኩላር ሞሽን ሪል ላይፍ አፕሊኬሽን ላይ ምን ላይ ማየት ትችላላችሁ ለምሳሌ መኪና አደባባይ ሲዞር አንደኙ የሰርኩላር ሞሽን አንዱ ኤግዛምፕል ነው ማለት ስለዚህ circular motion an example of motion into dimension ማለት ስለዚህ ወልዚ የቱ ዳይሜንሽን ዋናው ምንድነው ኤግዛምፕል ነው ማለት ስለዚህ ባሪ ለሶ ፕሮጀክተር እንዳየነው circular motion ምንድነው 2 dimensional motion ነው ማለት ስለዚህ this motion is classified into two main categories that is non uniform circular motion and uniform circular motion ማለት ስለዚህ አንደኛው ዩኒፎርም ነው ሌላኛው ደግሞ non uniform circular motion ነው ማለት ስለዚህ ምናምን ፎከስ ምናምን variable circular motion ወይ ደግሞ non uniform circular motion ማለት ስለዚህ displacement አለ displacement ማለት change in position of vector ማለት ስለዚህ እዚህ ጋር curve እና path አለ ማለት ነው ወይ ሚየ ኦብጀክቱ ሙቭ የሚያደርግ ኦብጀክት አለ ማለት እዚህኛው ምንድነው vary ያደርጋ displacementም vary ያደርጋል velocityም ምን ያደርጋል እዚህ ጋር vary ያደርጋል ማለት ስለዚህ እኛ ምንድነው displacementችን velocityችን ማለት ነው velocity ማለት ነው change in displacement አይደለ ስለዚህ directionም ምን ያደርጋል vary ያደርጋል magnitudeም ቫሪ ያደርጋል ማለት ያንዳንዱ ፖይንት ላይ ስለዚህ ቼንጅ ኢን ዲስፕሌስ ማለት ነው ቼንጅ ኢን ዲስፕሌስ ማለት ስለዚህ ፖይንት ኤ ላይ ምን አለኝ r1 r2 ደግሞ ፖይንት ቢ ላይ ነው ስለዚህ እቺኛን ትሪያንግል ቆርጠን ብናወጣት ምን አይነት ሼፕ ይሰጠናል እቺኛን ሼፕ ማግኘት እንችላለን ስለዚህ በሁለቱ ቬክተር መካከል ምን አለ ቴታ ምትባል አንግል አለች ማለት ስለዚህ እቺኛን ምን ትሆናለች ሪዛልታንት ትሆናለች ማለት ስለዚህ ቼንጅ ኢን ዲስፕሌስመንታችን ምን ይሆናል ማለት ነው አንደኛው change in r is equal to change in magnitude change in r is equal to r2 minus r1 ማለት r2 minus r1 ማለት ስለዚህ change in b minus a ማለት ማለት ነው ሌላ በቬክተር ሲልፎ change in r is equal to under root of r1 square plus r2 square minus 2r r1 cos theta ማለት ስለዚህ ምንድነው እሺ ማቴማቲክስ ላይ ካያችሁት ምንድነው በሁለት ቬክተሮች መካከል አንግል ካለች ማግኒቱዱ ምን አይነት ፎርሙላ የሚሰጠን r1 square plus r2 square minus 2r1 r2 cos theta ይሆና ማለት ስለዚህ እዚህ ጋር ነው እንደምታዩት r1 እና r2 እኩል ናቸው አይደል ስለዚህ ምን ማለት ይችላል r ማለት እንችላለን ማለት ስለዚህ change in r is equal to root of r2 + r2 - 2r times r cos theta ይሆና ማለት ስለዚህ እቺኛው ምን ትሆናለች plus 2r2 - 2r2 cos theta ይሆና ማለት ከዛ ምንድነው change in r common ብናወጣው ምን ይሆናል is equal to ምን ይሆናል እዚህ ጋር 2r2 common into 1 minus cos theta ይሆና ማለት ስለዚህ ማቴማቲክስ ላይ ደግሞ ካት እንትና አይታችሁ trigonometric function አይተናል ስለዚህ cos theta trigonometric function high school ላይ መጣቆት ነው ስለዚህ ምን ሆነ ይሄኛው 2y of sin square theta over 2 ማለት ይሄኛው አንዱ property ነው ቼክ ማድረግ ትችላላችሁ ከዛ 1 minus cos theta ምን እንከታለው 2 sin square theta over 2 ማለት ስለዚህ እዚህ ጋር substitute አድርገው ምን ይመጣ ማለት ነው change in r is equal to 2r square ሲባዛ እቺኛው ማለት ነው 2 sin square theta over 2 ማለት ስለዚህ አንደ ሩት ይሆናል እቺኛው ምን ተስተጣመን 2r sin square ሲተጣመን sin theta over 2 ይሆናል ማለት እቺ ምን ነው change in displacementታችን ይሆናል ማለት ቀጥሎ ምን ነው distance ነው distance means covered by a particle ምንድነው distance ማለት የሆነ particle ምንድነው ይሄኛው object ምንድነው cover የሚያደርገው distance ማለት ስለዚህ length ዙባ ነው ባለፈው motion one dimension ላይ displacement distance ምን እንደሆነ አይተናል ካላችሁ ደግሞ ሌላኛው ቪዲዮ አለ እዛ ላይ ማየት ትችላላችሁ ከዛ ምንድነው በcircular motion ጊዜ ደግሞ ምን ይሆናል ማለት length of the arc ይሆናል ማለት length of arc ማለት portion of the circle እንደማለት ነው ስለዚህ ለምሳሌ ከዚህ እስከዚህ ምን ያክል distance ይሏ ስንል ከዚህ እስከዚህ ማለት ነው r times theta ይሆናል ማለት ስለዚህ theta ምንለት አንግላችን ነው r ደግሞ radius of the circle ይሆናል ማለት ከዛ አንግላር ዲስፕሌስመንት ነው ሌላኛው አንግላር ዲስፕሌስመንት አንግል ተርንድ ባይ የቦዲ ሙቪንግ ሰርክል ማለት ስለዚህ አንግሉ ተርም ያነገበ ለምሳሌ እዚህ ጋር ቴታ ብለናል አኛው እንደዚህ ራዲየሱን ያሳፎ ቤት ቁጥም እንድነው አንግል የምንነው በጣም ትልቅ ይሆን አይመጣ ስለዚህ እዚህ ጋር እንደዚህ ቢሆን ምን ይሆናል 180 ሰጠኛ ከዛ ዞሮ መጣ ይጨርሳል ማለት ስለዚህ አንግላር ዲስፕሌስመንት አንግላር ተርንድ ባይ የቦዲ ሙቪንግ ሰርክል ሲምቦላችን ምን ነው ቴታ ነው ዩኒቱ አራድ ነው ዋን ሪቮሉሽን ከማን ጋር እኮ ነው ከ160 ዲግሪ ጋር እኮ ነው ያው 2 ፓይ ራድ ሊሆን ይችላል ማለት ነው ሪሌሽን ቢትዊን ሊነር ዲስፕሌስመንት ኤንድ አንጉላር ዲስፕሌስመንት ነው ይሄ ደግሞ ምንድነው ሊነሩና አንጉላሩ እንዴት ሪሌት እንደሚደረግ ማለት ነው አንደኛ ኤስ ዲስፕሌስመንት ኢዝ ኢኳል ቱ ቴታ ክሮስ አር ወይ ደግሞ ዲስፕሌስመንት ማለት ወይ ደግሞ ስካራ ፎርሙላ ምን አይነት ሰጠና ማለት ነው
S is equal to R times theta ብለን መግለጽ እንችላለን። ሌላኛው ደግሞ angular velocity ነው። angular velocity ማለት time rate of change of angular displacement. ባለፈው motion one dimension ላይ velocity ምን ማለት ነው ብለን ነበር? time rate of change of displacement. እዚህ ጋር ምን እንደጨምረው angular angular ሚል ጨምረን እንጂ ምንም አዲስ ነገር የለውም ማለት። ስለዚህ symbol እና ምንድነው ሞሽኑ የተቀየረ ስለተቀየረ ብቻ ነው እንጂ አንድ አይነት ነው። ሐሳቡ የዛኝ ሞሽን ዋን ዳይሜንሽን ላይ በደም አንደርሳ ካረጋችሁት ይሄ በጣም ሲምፕል የሆነ ኮንሰፕት ነው ማለት። ስለዚህ w ዙ ጋዙ dθ ኦቨር dt ባለፈው ምን ነበር ds ኦቨር dt ነበር ማለት። ስለዚህ በዚህ ማየት እንችላለን። ቀጥሎ ደግሞ ሪሌሽን ቢትዊን አንጉላር ኤንድ ሊነር ቬሎሲቲ ነው ማለት። ስለዚህ አሁን ደግሞ ሊነር ዲስፕሌስመንት እና ሊነር ዲስፕሌስመንት እና አንጉላር ዲስፕሌስመንት ሪሌሽንሺፑን አይተናል አላ እዚህ ጋር ያየነው ማለት ነው። ምንድነው ማለት እዚህ ጋር ቴታ ክሮስ አር ወይ ደግሞ አር ታይምስ ቴታ ብለን ነበር። አሁን ደግሞ ሪሌሽን ቢትዊን አንጉላር እና ሊነር ቬሎሲቲ ይሆናል። ስለዚህ v equal to w cross r ይሆናል ማለት ነው። ስለዚህ ምንድነው change in velocity in uniform circular motion is move from a to b ማለት ነው። ከa ወደ b ምንድነው ሙቭ ማረጋል ማለት ነው። ስለዚህ change in uniform circular motion ለቀድም ነው variable ነበር አሁን uniform circular motionን እናያለን ማለት ነው። ስለዚህ የዚህ ነው ማለት ከቬሎሲቲ ጋር ምንድነው አናሎገስ ሆነ property አለው ማለት። ስለዚህ የሆነ object በሆነ circular body ላይ ቢሄድ ለምሳሌ አንደኛ እዚህ ጋር እንደዚህ አይነት shape ይመጣ ከዛ እዚህ ጋርም ሲዞር እንደዚህ ይመጣ ከዛ እዚህ ጋርም ሲዞር እንደዚህ ይመጣ ማለት። ስለዚህ እቺኛው v1 እቺኛው v2 እንላት ማለት ነው። እቺን ቆርጠን ስናወጣ ምን አይነት shape ይመጣታል እንደዚህ አይነት shape ይሰጣናል ማለት። እቺኛው ምን አይነት shape ይሰጣናል እንደዚህ አይነት shape ይሰጣናል። እቺኛው አንድ ቬሎሲቲ v1 አለ እቺኛው v2 ማለት። ስለዚህ እቺኛው እንደዚህና እቺኛው ስለዚህ ምን እንደሆነች እዚህ ጋር ቴታ ትሆናለች ማለት ነው። ስለዚህ አንዴ ድረቤ ማረግ እንችላለን ልክ እንደ አንጉላር ዲስፕሌስመንት ምን ማረግ እንችላለን ልክ አንጉላር ዲስፕሌስመንት ይሰራበትን ሜትድ አንድ አይነት አርገን እንሰራለን ማለት። ስለዚህ change in velocity is equal to v2 minus v1 ማለት። ስለዚህ ይሄ ደግሞ ከማን ጋር አናሎገስ ነው ከአንጉላር ዲስፕሌስመንት ጋር። ስለዚህ ሁለቱም በመካከል ምን አለ ማለት ቴታ የሚባል አንግል አለ ማለት። ስለዚህ ምን ሆነና v1 square plus v2 square minus 2v1 v2 cos ቴታ ይሆንልኛል ማለት አንደር ሩት ቼንጅ ቪ 0 ከዛ ይሄኛው ምን አይነት ምንድነው ቪዎቹ አንድ አይነት ነው ብለን አሲዩም ማድረግ ብን ቪ1 እዚ ኳርሱ ቪ2 ብለን አሲዩም ማድረግ እንችላለን። ምክንያቱም ብለን ተነስተናል ዩኒፎርም ሰርኩላር ሞሽን ብለን ስለተነሳ ቪ1 እና ቪ2 አንድ አይነት ናቸው ማለት እንችላለን ማለት። ስለዚህ v2 + v2 - 2v ታይምስ v ይሆና ስለዚህ cos ቴታ ይሆና ማለት አንደር ሩት ኦፍ ከዛ ምን ሆነኝ እዚ ጋር ቼንጅ ኢን ቪ ኢዝ ኢኳልስ ቱ ምን ሆነና ማለት ነው 2v2 ኮመን ባውጣ ምን ይሆናል 1 ማይነስ ኮስ ቴታ ይሆና ማለት። ስለዚህ ቀደም እንደሰራነው ሆኖ ደግሞ 1 ማይነስ ኮስ ቴታ ምን ማለት ነው 1 ማይነስ ኮስ ቴታ ምን ማለት ነው 2v ስኩዌር አለ 1 ማይነስ ኮስ ቴታ ምን ብለ 2 ሳይን ስኩዌር ቴታ ኦቨር 2 ይሆና ማለት። ስለዚህ ይሄን ከሩስ እናውጣ ምን አይነት ቫልዩ ሰጠና ማለት ነው ቼንጅ ኢን ቪ ኢዝ ኢኳልስ ቱ 2r 2r አይ ሚን 2v ማለት ነው 2v ይቅርታ 2v ከዛ ስቶላ ማለት ነው ሳይን ቴታ ኦቨር 2 ብለን መግለጽ እንችላለን ማለት ነው። ሌላኛው ደግሞ ታይም ፔሪዮድ ነው። ታይም ፔሪዮድ ማለት ታይም ቴክን ባይ አን ኦብጀክት ቱ ኮምፕሊት ዋን ሪቮሉሽን ማለት። ስለዚህ አንድ ሪቮሉሽን ለመዞር የሚፈጅበት ታይም ማለት። ስለዚህ እንደዚህ አይነት ሪቮሉሽን ቢሆን ከዚህ ፖይንት ድረስ ተነስቶ ዞሮ እዚህ እስከሚመጣበት ድረስ የፈጀበት ታይም ምን ይባላል ፒሪዮድ ይባላል ማለት። ሌላኛው ደግሞ ፍሪኩዌንሲ ነው። ፍሪኩዌንሲ ዘ ነምበር ኦፍ ሪቮሉሽን ኮምፕሊት ባይ አን ኦብጀክት ማለት ምን ያክል ሪቮሉሽን ጨርሷል ማለት ወይ ደግሞ ስንቴ ዞሯል ዙሩን ስንቴ ዞሯል ስንል ፍሪኩዌንሲውን ድግግሞሽን መናገር እንችላለን ማለት። ስለዚህ ሪሌሽን ቢትዊን አንጉላር ቬሎሲቲ ፍሪኩዌንሲ ደግሞ ማሳየት እንችላለን። ያምልህ ነው w = አንደኛ 2 ፓይ ኦቨር t ማለት። ስለዚህ 1 ሪቮሉሽን 2 ፓይ ጋር እኩል ነው። 1 ሪቮሉሽን = 2 ፓይ ይላል 360 ዲግሪ ነው። ሌላኛው ደግሞ ምንድነው 1 ሪቮሉሽን ነው። ስለዚህ 1 ሪቮሉሽን = 360 ዲግሪ = 2 ፓይ ማለት። ስለዚህ w = 2 ፓይ ኦቨር t ብለናል = 2 ፓይ ኦቨር n ማለት እንችላለን። n ደግሞ ምን ማለት ነው 1 ኦቨር t ይሄ ምን ማለት ነው ሄርዝ ዩኒቱ ሄርዝ የሆነ ምንድነው ፍሪኩዌንሲ ማለት ነው። ስለዚህ በግልጽ መግለጽ እንችላለን። ሌላኛው ደግሞ አንጉላር አክሰለሬሽን ነው ማለት ነው። ስለዚህ አንጉላር አክሰለሬሽን ታይም ሬት ኦፍ ቼንጅ ኦፍ አንጉላር ቬሎሲቲ ቀደም ሊነር አክሰለሬሽን ምን ብለ ነበር ታይም ሬት ኦፍ ቼንጅ ኦፍ ቬሎሲቲ ነበር እዚህ ጋር ምን ጨመረ አንጉላር ጨመረ ማለት። ስለዚህ አናሎገስ ነው የሚለየው ምንድነው የሆነ ቬሪየብል እና ዳይሬክሽን ወይ ደግሞ ሰርኩላር መሆኑ ብቻ ነው የሚለየው ማለት። ስለዚህ ልክ እዛ እንዳለየ ነው አክሰለሬሽን ምን ብለ ነበር ዲቪ
باي دي تي بلان نبر وين دمو سكند ديريفيتيف اوف من نبر بلان اس عدل سكند ديريفيتيف اس بلان نبر معنا سلازي ينيو كزي كا انالوجوس يونو معنا سلازي ريليشن شيب بيتوين دمو لينير نا انغولار اكسلريشن سلا مندنو لينير اكسلريشن از ايكوال تو انغولار اكسلريشن كروس ار معناتس اراچن يمشكركرو ارنا با انغولار اكسلريشن يالو ماني يسطنيا لينير اكسلريشن يسطنيا معنا ለለኛው ሲንትሪፒታል አክሰለሬሽን ምንለው ይሄኛው ምን አክሰለሬሽን አክቲንግ ኦን ዘ ኦብጀክት አንደርጎይንግ ዩኒፎርም ሰርኩላር ሞሽን ምንለው ዩኒፎርም ሰርኩላር ሞሽን ላይ አክቲ የሚያደርገው አክሰለሬሽን ምን ይባላል ሲንትሪፒታል አክሰለሬሽን ይባላል ማለት ያ ማለት ነው ሁሉ ጊዜ ቱዋርድስ ኢንቱ ዘ ሴንተር ኦፍ ዘ ሰርክል ነው ማለት ያ ማለት ነው ኦልዌይስ አክቲስ ኦን ዘ ኦብጀክት አሎንግ ዘ ራዲየስ ቱዋርድስ ዘ ሴንተር ኦፍ ዘ ሰርክል ማለት ስለዚህ የሆነ ሰርክል ቢኖር ሁሉ ጊዜ የሚስበን ወዴት ነው ወደ ሴንተሩ ነው ማለት ሴንቲሜትር አክሰለሬሽን ማለት ወደ ሴንተሩ ሚስበው ማለት ስለዚህ SC AC is equal to v square over r v ደግሞ ምን ብለ ነበር ቅድም w times r ብለ ነማ ስለዚህ w square r square over r ይሆናል ስለዚህ አንደኛው r ተጠፋለች ማለት ስለዚህ w square times r ማለት እንችላለን ከዛ 4 pi n square r እቺ ደግሞ ከየት የመጣች ማለት w ምን ማለት ነበር ብለና ቅድም w is equal to 2 pi over t ወይ ደግሞ ምን ብለና 2n 2 pi n ብለና ስለዚህ እቺን እዚህ ጋር ሰብስቲቲዩት እናደርገው እቺን ቫልዩ ይሰጠናል ማለት ስለዚህ ኤግዛምፕል ደግሞ ስናይ በደም ግልጽ ይሆንላችኋል ስለዚህ የመጀመሪያው ኤግዛምፕል ምንድነው the length of the second hand of watch is 10 mm what is the change in angular velocity after 50 seconds ነው ስለዚህ ይሄ ምንድነው የእጅ ሰዓት አለና አንደኛው ምን የምታሳያለች አንደኛው ሰዓት የምታሳያለች ሌላኛው ደግሞ ደቂቃ የምታሳያለች አንደኛው ደግሞ ሰከንድን የምታሳይን አለች ነው ስለዚህ ሌንግዞ 10 ሚሜ ነች የጠየቅነው ነው አንጉላር ቬሎሲቲ ከ15 ሰከንድ በኋላ ምን ያክል ይሆናል ቼንጂን አንጉላር ቬሎሲቲ ምን ያክል ይሆናል የተባለው ስለዚህ እቺኛው ሰከንድ ሁሉ ጊዜ ምን ነው ኮንስታንት ነች አይደለ ኮንስታንት አይደለ የዞሮ ወደ ኢኒሻል ቦታ የሚመጣው የሚዞሩ ስለዚህ አንደኛው ቶሎ ብሎ ፈጥኖ ከዞረ ቀስ እየፈጠነ ቀስ አይደለማ ስለዚህ ኮንስታንት ነው አንጉላር ቬሎሲቲ ቬሎሲቲው ኮንስታንት ነው ስለዚህ ኤኒ ኮንስታንት ነው ቼንጁን ስንወስድ ምን ይመጣል ማለት ነው ዜሮ ይመጣል ማለት ነው አፍተር 50 ሰከንድ ምን ይሆናል ዜሮ ነው ቼንጃችን ማለት ምክንያቱም ለምን እንደሆነ ኮንስታንት ስላለ ማለት ነው ሌላኛው ነው ፋይንድ ዘ ቫልዩ ኦፍ ሊነር ቬሎሲቲ ኢፍ w = ci - 2j + 0k r is equal to 2i - 3j + 3k ይለናል ስለዚህ v ምን ብለ ነበር እዚህ ቃል እሱ w cross r ማለት ነው ስለዚህ በመናን አይ ጂ ኪ አይደለ የመጀመሪያው አይ ማለት ላይ ስሪ አለ ሁለተኛ ማይነስ 2 አለ ከዛስ 0 ኪ ማለት ከዛስ በአይ ደግሞ ምን ነው 2 አለ ማይነስ 3 አለ ስሪ አለ ማለት ከዛ ክሮስ አይደለ ደብሊው እዚህ ጋር ምን ብላ ነው ደብሊው ክሮስ አር ነው ስለዚህ የአይ ለማግኘት ምን እናረጋለ የአይ ሮ እናጠፋለ ማለት ያ ሮ ስናጠፋ ምንድነው ለዚህ አይነት አለ አንደኛ ወለዚህ ከዛ ደግሞ ወረዚህ ማለት ምን ሰር ሁሉ ጊዜ ስለዚህ h ኖሮ ስናጠፋ ማይነስ 2 ታይምስ 3 ምን ይመጣል ማይነስ 6 ይመጣል ከዛ h አሁንም ስናጠፋ ምን ይመጣል ማይነስ ማይነስ 3 ታይምስ 0 0 ይመጣል ስለዚህ ማይነስ 0 ታይምስ ምንድነች i ቫልዩአችን ማለት ነው ሁለተኛ ደግሞ j ለማግኘት ምንድነው የj ኖሮ እናጠፋለን ማለት ነው j ኖሮ ስናጠፋ ምን 3 ታይምስ 3 ይመጣል 9 ይመጣል ከዛ አሁንም ስናጠፋ ምንድነው 2 ታይምስ 0 0 ስለዚህ ማይነስ 0 ምን ይሆናል ማለት ነው ጂ ቫልዩአችን ማለት ነው ሁለተኛ ደግሞ ሶስተኛ መጨረሻው ደግሞ k የk ደግሞ ለማግኘት ምንድነው የk ኖሮ እናጠፋለን ማለት ስለዚህ 3 ታይምስ ማይነስ 3 ማይነስ 3 ማይነስ ኦፍ 2 ታይምስ ማይነስ 2 ምን ይሆናል ማይነስ 4 ማለት ነው ስለዚህ ምን ይመጣል ይሄ kያችን ማለት ስለዚህ የመጀመሪያው ምን ይሰጣል ማይነስ 6 i ከዛ እዚህ ጋር ምን ይመጣል ፕላስ 9 j ከዛ እዚህ ጋር ደግሞ ማይነስ ማይነስ 3 አይደል ፕላስ 4 ማለት ስለዚህ 1 ይመጣል y ፕላስ 1 k ይሰጠናል ማለት ነው ስለዚህ find the value of linear velocity ማለት እቺን velocity አግኝተናል ማለት ነው ሌላኛው ደግሞ ምንድነው two cars are going around a curve with a speed of 1 at 50 km per hour ሌላኛው ደግሞ other 20 km per hour ማለት each car experiences the same acceleration find the radius of the curve in the ratio of ይላል ስለዚህ የራዲዮን ሬሾ እንፈልጋለን ማለት ነው ስለዚህ የመጀመሪያው ኦብጀክታችን ምንድነው የሆነ ሰርኩል ላይ ምን ይያደርገው ሙቭ ይያደርገው አንደኛው በ50
በ50 ምንድን ነው ኪሎ ሜትር ፐር ሃወር ነው ሁለተኛው ደግሞ በ20 ኪሎ ሜትር ፐር ሃወር እየሄደ ነው ማለት ስለዚህ ኢች ኤክስፒሪየንስስ ዘ ሴም አክሰለሬሽን ስለዚህ ዘ ሴም ኮኖ ምንድን ነው AC is equal to what? V square over R banana. So let's see. Imagine my own. AC 1 is equal to V1 square over R1. What do you think? AC 2 is equal to V2 square over R2. So let's see. What do you think? Equal to what? So let's see. V1 square over R1 is equal to V2 square over R2. What's this? What's this? What's this? What's this? V1 square over V2 square is equal to R1 over R2. So V1 is equal to 50 km per hour. So let's substitute it. 50 km per hour is equal to 20 km per hour. Is equal to R1 over R2. So let's see. It's square. It's square. So let's see. So let's see. R1 over R2. كذا من ستة نجلا تشيكون سكيس نعكر هامس أوفر أرثانيا زيكوالستو أروان أوفر أرثو مناشنا عنيا مالو ريشواشينن عنيا مالو. سري سركولا موشين باتو إيه ني مثلا يالك باتو نعكر كومين سكشن أيس أفولين لشان على رومو أديس كوناتو سبسكرايب مارك أبار مورتشيلا لاتو يم ماشاتو.